እኔ የእግዚአብሔር እርዳታ ወገኖቼ ደና ደና የሆንበት ቀን ብቻ አይደለም የመጣው የእግዚአብሔር እርዳታ በትክክል የሆንበት ቀን ብቻ አይደለም የመጣው የእግዚአብሔር እርዳታ የሳትን ጊዜ የእግዚአብሔር እርዳታ የደከመን ጊዜ የእግዚአብሔር እርዳታ አቅም ያገኘ ያጣን ጊዜ ያን ተገልጧል ስለ እግዚአብሔር እርዳታ ለእግዚአብሔር ክብር የሆነለት ክብር የሆነለት በጭብጨባ ባና በለልታ እግዚአብሔር ይረዳል እግዚአብሔር ይረዳል እግዚአብሔር ይረዳል እግዚአብሔር ይረዳው አምላኩም ከእሱ መለሳቸው ይላል በዚህ አይነት ሁኔታ ውስጥ እግዚአብሔር ይረዳል አዎ ሰው የእግዚአብሔርን ቃልና ድምፅ ተላልፈው እግዚአብሔር ይረዳዋል አዎ አዎ ይረዳል ብዙ ምስክርነት አለ የደከመን ቀን መጥቶ ሲረዳ እንካፈላለን እግዚአብሔር እንደሚናገረን በጣም አምናለው እግዚአብሔር ይባርከናል መጽሐፍ ቅዱስ የያዝን ሰዎች ከሁለተኛ ዜና ላይ የእግዚአብሔርን ቃል አውጥተን እናያለን ሁለተኛ ዜና ምዕራፍ ስምንት ላይ ካለ የእግዚአብሔር ቃል መነሻ እናደርግና ከእሱ ተነስተን የእግዚአብሔርን ቃል እናያለን ሁለተኛ ዜና ምዕራፍ 18 ከሰላሳ ጀምሮ እናንብበው ሰላሳ እና ሰላሳ አንድ እናንብበው ለመነሻ የሚሆነንን እሱ እናነብና ከዛ በኋላ ወደ ቀጣዩ ነገሮቻችን እግዚአብሔር እንደሚረዳ እናምናለን አውጥታችኋል መጽሐፍ ቅዱስ ሁለተኛ ዜና ምዕራፍ 18 ቁጥር 30 ጀምሮ ምናልባት መጽሐፍ ቅዱስ ካልያዛችሁ እ ያነባለው አብርን እንሰማለን በጌታ በኢየሱስ ስም አነባለው የሶሪያ ንጉስ የሰረገሎቹን አለቆች ከእስራኤል ንጉስ በቀር ከእስራኤል ንጉስ በቀር ትንሽ ቢሆን ወይም ትልቅ ከማናቸውም ጋር አትጋጠሙ ብሎ አዞ ነበር ይላል የሶርያ ንጉስ ነው ከንጉሱ ከእስራኤል ንጉስ በስተቀር ከእስራኤል ንጉስ በስተቀር ትንሽም ቢሆን ወይንም ትልቅ ከማናቸውም ጋር አትጋጠሙ ብሎ አዞ ነበር ይላል ወታደራዊ ትእዛዝ ነው ጦርነት ላይ ያለ ነው ቁጥር እንደዚህ ይላል የሰረገሎቹም አለቆች ኢዮሳፍጥን ባዩ ጊዜ ኢዮሳፍጥን ባዩ ጊዜ የእስራኤል ንጉሥ ነው አሉ ሊጋጠሙትም ከበቡት ኢዮሳፍጥ ግን ጮኸ እግዚአብሔርም ረዳው አንድህን ቃል በማስተዋል እናነባለን የሰረገሎቹ አለቆች ኢዮሳፍጥን ባዩ ጊዜ የእስራኤል ንጉሥ ነው አሉ ሊጋጠሙትም ምን አረጉት እስቲ ከበቡት ከበቡት ኢዮሳፍጥ ግን ጮኸ እግዚአብሔርም ረዳው አምላኩም ከእርሱ መለሳቸው እግዚአብሔር ረዳው እዛ ከበባ ውስጥ ነው ጦር ከቦት ሞት ከቦት ጥፋት ከቦት ጮኸ የድንጋጤ ጩኸት አይደለም የፍርሃት ጩኸት አይደለም የእርዳታ ጩኸት ወደ እግዚአብሔር ጮኸ እግዚአብሔር እረዳው እግዚአብሔር ይረዳላል እግዚአብሔር ይረዳላል ምንም አይነት ከበባ ውስጥ ብንሆን እግዚአብሔር ይረዳላል በምንም ብትከበቡ ምንም አይነት ከበባ ዙሪያችሁ ላይ ቢኖር እግዚአብሔር ይረዳናል እግዚአብሔር ይረዳናል አብረን ነው የምንለው እስቲ እግዚአብሔር ይረዳኛል በሎ ወደ እግዚአብሔር ጮ እግዚአብሔር ረዳው እግዚአብሔር ልቤ ውስጥ ያስቀመጠው የመጀመሪያው እግዚአብሔር እንደሚረዳን ለመናገር ነው ሁለተኛ ደግሞ እንደተረዳ ሰው ለመኖር እግዚአብሔር እንደረዳው ሰው ለመኖር እግዚአብሔር መርዳቱ ሌላ ነው ማገዙ ሌላ ነው እግዚአብሔር መርዳቱ ማንነቱ ነው እግዚአብሔር እንደረዳው ሰው ደግሞ መኖር ሌላ ስቴፕ እና እርዳታውንም እንደተረዳ ሰውም በእግዚአብሔር ፊት እንድኖ ቀኝ እጆቻችሁን አንሱና አስተውለው ነው ሊሆን ይችላል ወይ አላስተዋል ነው ሊሆን ይችላል እንጂ የእግዚአብሔር እርዳታ የሌለበት የህይወት ክፍል የለን በሁሉ ህይወታችን ውስጥ የእግዚአብሔር እርዳታ አለበት በሁሉም ከመወለዳችን ጀምሮ እዚህ እስካለውና እስከደረስንበት ጊዜ ድረስ ባለፉት የህይወት ጎዳናቻችን እዚህ ለመድረሳችንና የዛሬ ሰው ለመሆናችን ምክንያቱ ምንድን ነው ተብሎ ቢጠየቅ የእግዚአብሔር እርዳታ ነው እግዚአብሔር መርዳት ማንነቱ ነው እንደ እግዚአብሔር ደግሞ መርዳት የሚችል ማንም የለም። እግዚአብሔር መርዳት ማንነቱ ነው ጌታ ከሆነ በዮሐንስ ወንጌል ምዕራፍ 15 ላይ አባቴ ገበሬ ነዋል አባቴ ገበሬ ነው እኔ የወይን ግን ነኝ እናንተ ደግሞ ቅርንጫፍ ናችሁ ያለኔ ምንም ልታደርጓ ትችሉ ምንም ምንም ያለሱ ምንም ማድረግ ማንችል ከሆነ ያደረግነውን ሁሉ ያደረግነው በሱ ነው የሆነውንም የሆነው በሱ ነው የእሱ እርዳታ በዳንበትም ጊዜ ድነንም ከመጣን በኋላ በህይወታችን ያለ ነው እግዚአብሔር ይረዳኛል ስል ያለሱ ምንም ማድረግ አልችልም ማለት ነው ህይወት በእረድቶኛልና በይረዳኛል መሀል ያለ ነው ሕይወታችን ሁል ጊዜ ሁል ጊዜ ረድቶኛል እግዚአብሔር ረድቶኛል በሚልና እግዚአብሔር ይረዳኛል በሚል በቃ በሁለቱ ነው ያለው ረድቶኛል ካልኩኝ ያለፈውን ነው ይረዳኛል ካልኩኝ መጪውን ነው በባለፈውና በመጪው ህይወቴ መካከል አንድ ነገር እርግጥ ነው የእግዚአብሔር እርዳታ እስቲ እንደው ለጌታ እውቅና ለመስጠት ወደ ዋናው ሀሳብ ይመጣለው ባለፉት የህይወቴ ዘመን ሁሉ በእያንዳንዱ ስቴፕ የእግዚአብሔር እርዳታ ነበረበት የሚል እጁን ያሳየኝ የእውነት ረድቷችሁ ከሆነ አንድ ለጌታ ክብር በጭብጨባና በልልታ ሰጠዋለን። አንዳንዶቹ የምናውቃቸው ግን ልናስታውሳቸው የሚያስፈልጉ ናቸው የትኛው ነገራችን ነው የእግዚአብሔር እርዳታ የሌለበት ከደህንነታችን ጀምሮ ሁለቱም ውልደቶቻችን የስጋ ውልደታችንም ከእናትና ከአባታችን ስንመጣ የመንፈስ ውልደታችንም በሕያው ቃሉ ስንወለድ ወይንም ጌታን ስናገኝ በሁለቱም ውልደታችን ውስጥ የእግዚአብሔር እርዳታ ነበረበት ከዳንን የዳነው ኃጢአትን ጠልተን ጽድቅን ፈልገን ሳይሆን መንፈስ ቅዱስ ሊረዳን መጥቶ በውስጣችን የኃጢአተኝነት ስሜት እንዲሰማን ያለ ኢየሱስ ተስፋ እንደሌለን እንዲገባን አድርጎ ሰው በኃጢአቱ ሲወድቅ መልካሙንና ጽድቁን መምረጥ የማይችል ፍጥረት ስለሆነ ግን የመንፈስ ቅዱስ ወደ ሰው መምጣት ሰው ኃጢአተኝነቱ ተሰምቶት ንስሐ እንዲገባ እንዲህ ለመዳን ተደርድረን አንዳንዱ ሰው የእውነትን ቃል የደህንነትን ቃል ሰምቶ ወደ አለሙ ሲሄድ ወደ ጨለማው ሲሄድ ወደ ዘላለም ሞቱ ሲሄድ ምንም ያልሆንን እኛን እንዲሁ ደህንነት እንዲገባን መንፈስ ቅዱስ ረዳል ዘላለም እንዲገባን መንፈስ ቅዱስ ረዳል እንዲሁ የማይታይ ነገር እንዲመራልን ከሁለት ሺህ ዓመት ምናምን በፊት የተሰራ የደህንነት ሥራ ባልነበርንበት ግን እንድናምነው መንፈስ ቅዱስ ብርሃን ሆኖን ረዳን እግዚአብሔር ረዳን እግዚአብሔር ረዳን በስጋም ስንወለድ ረዳን እሱንም ስናገኝ ረዳን በእድገት ውስጥ ረዳን ከልጅነታችን ጀምሮ በስጋ በነበሩን የህይወት ጉዞዎች በመንፈሳዊ ህይወታችንም በነበሩን ጉዞዎች ውስጥ የእግዚአብሔር እርዳታ የእግዚአብሔር እርዳታ ባይኖር እዚ ያላችሁ ሁላችሁ እዚ ያለን ሁላችንም በህይወትም ማንኖርም በህይወት ማኖሩ ነገሮች ገጥመውን እግዚአብሔር ረድቶ አቆመን ይህንን ምላችሁ ለምንድን ነው እግዚአብሔር የሚባለው አምላክ የሚረዳ አምላክ ነው የሚረዳ በቃ ይረዳል እግዚአብሔር የሚረዳ አምላክ እግዚአብሔር የሚያግዝ አምላክ እሱን ልነግራችሁ አንድም የሚረዳ አምላክ መሆኑን ሁለትም እንደተረዳ ሰው እግዚአብሔር እንዳገዘው ሰው እግዚአብሔር ጣልቃ እንደገባለት ሰው የእግዚአብሔርን በጎነት የእግዚአብሔርን መልካምነት እያወጅን ቀሪ ዘመኖቻችንን የእሱ እጅ እንደያዘው ሰው እንድንኖር ነው አሁን ያነበኩትን ክፍል ያነበኩላችሁ እግዚአብሔር ይረዳል እግዚአብሔር ይረዳል መርዳት ማንነቱ መርዳት ማንነቱ የብራያን መጽሐፍ ሱ ነው የሚነግረን ብራያን መጽሐፍ ምራፍ 13 ከቁጥር አምስት ጀምሮ አካሄዳችሁ ገንዘብን ያለም ወደ ዲሁን ያላችሁ ይበቃችሁ እርሱ ራሱ አለቀህም ከቶም አልተውም ብሏልና ስለዚህ በድፍረት እንዲ እንላለን ምን እንላለን እግዚአብሔር ይረዳኛል ሰው ምን ያደርገኛል እንላለን እስቲ አንዴ ጩሁና እግዚአብሔር ይረዳኛል በለው እስኪ በሉት ሰይጣን የሚስማው እግዚአብሔር ይረዳኛል ብሎ ላችሁ እርዳታ ከየትም አይመጣ እርዳታ ከየትም የለም ከዘመዶቻችሁ እርዳታ የለም ከወዳጆቻችሁ እርዳታ የለም ከሀገራችሁ እርዳታ የለም እርዳታ ያለው መዝሙረኛው እንዳለ ነው አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ከወዴትም አይመጣም ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ከላይ ከላይ የሆነ እርዳታ መቆሚያም የለው ከታች ይቆማል ከላይ ግን አይቆመም። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ሰማይና ምድርን የሰራ የፍጥረት ገዢና ፈጣሪ የሆነ ከሱ ዘንድ ነው ተራሮቹ ጋር የለም ከሱ ዘንድ እርዳታ አለ እግዚአብሔር ይረዳል እግዚአብሔር ያግዛል እግዚአብሔር ሲረዳና ሲያግዝ ምንም አይሆን ነገር አለ እንዴት ይረዳል እግዚአብሔር በጣም ቸራም ላክ ስለሆነ የኢዮሳፍትን ታሪክ ልንገራችሁ ኢዮሳፍት እግዚአብሔር ረዳው ይላል መርዳቱ አይደለም የሚገርመኝ በምን አይነት ሁኔታ ውስጥ ረዳው እንዴት ባለው ሁኔታ ውስጥ ነው የረዳው እንዴት ባለው ሁኔታ ውስጥ ነው ያገዘው የኢዮሳፍትን ታሪክ ታውቃላችሁ ኢዮሳፍት በሁለተኛ ዜና መጽሐፍ አራት ምዕራፎችን የሸፈነ ንጉስ ነው የይሁዳ ንጉስ ነው የይሁዳ ንጉስ ነው የአሳፍ ልጅ ነው አባቱ በእግዚአብሔር መንገድ መሄድ የጀመረ በኋላ ላይ ደግሞ ተሳስቶ የነበረ ከሁለተኛ ዜና ምዕራፍ 17 እስከ ሁለተኛ ዜና ምዕራፍ ሀያ ድረስ ታሪኩ የተዘገበለት አራፍ ምዕራፍ የተሰጠው የይሁዳ ንጉስ እግዚአብሔርን በጣም የሚወድ ምዕራፍ 17 ላይ ነው ሁለተኛ ዜና ላይ ነው ታሪኩ የሚጀምረው ምዕራፍ 17 ላይ ከነገሰ በኋላ እጅ መንሻና ግብር የመጣለት እግዚአብሔር ያበለጠገው እግዚአብሔር ያከበረው ምዕራፍ ሰባት ሙሉን እናንተ አንብቡት ሁሉንም አንበብ ስለማልችል ሃይላይት ነው ምን እናንተ አንብቡት 17 ላይ ኢዮሳፍጥ ሲነክስ በአባቱ ምትክ ሲነክስ እግዚአብሔር ድል የሰጠው ያከናወንለት ፍልስጤማውያን አረቦች እጅ መንሻና ግብር ያመጡለት እግዚአብሔር ያበለጠገው ያከበረው ትልልቅ ከተሞችን የሰራ ሰራዊትን ያደራጀ እግዚአብሔር አብሮት ከመሆኑ የተነሳ በዙሪያ በይሁዳ ዙሪያ ያሉ ጦርነት እስከማይገጥሙት ድረስ እግዚአብሔር ሁሉን ጸጥ ያደረገለት የእግዚአብሔርን እርዳታ በእጁ ያየ በአይኖ የተመለከተ እርዳታው በእያንዳንዱ ነገር ውስጥ የገባለት በኋላም በእስራኤል ምድር ላይ ታድሶ እንዲነሳ መንፈሳዊ ነገር እንዲቀጥል አስተማሪዎቹን እየሾመ በይሁዳ ሁሉ ላይ የላከ በጣም አስደናቂ ንጉስ ነው ዮሳፍጥ ዮሳፍጥ እግዚአብሔር የሚዋጋለት እግዚአብሔር ድል የሚሰጠው እግዚአብሔር ምርኮ በምርኮ የሚያደርገው እግዚአብሔር ሀገሪቱን ጸጥ አድርጎ የሚያስገዛለት እንዲህ አይነት ሰው ነው በጣም እየተባረከ ሲመጣ ግን ራፍ 17 ቁጥር አምስት ላይ እግዚአብሔር በጣም ሲያከብረው ሁለተኛ ዜና 17 አምስት ላይ እግዚአብሔር በጣም ባለጠጋ ሲያደረገውና በጣም ሲያከብረው ብዙ ምርኮን ሲያመጣለት ብዙ ግብርን ሲያስገብርለት ሀብቱ እየጨመረለት ክብሩ እየጨመረለት መጣ ይሄ ሰው እግዚአብሔር ያከበረው ሰው ነው እግዚአብሔር የረዳው ሰው ነው አስራ ስምንት አንድ ላይ ግን እንደዚህ የሚል ቃል ሁለተኛ ዜና አስራ ስምንት አንድ ላይ ኢዮሳፍጥም ለአካብ ጋብቻ ሆነ ይላል ችን በደምሱ ሁለተኛ ዜና አስራ ስምንት አንድ ላይ ለአካብ ጋብቻ ሆነ ምን ማለት ነው ከአካብ ጋር በጋብቻ ተሳሰረ ከአካብ ጋር በጋብቻ የተሳሰረው በልጁ አማካኝነት ልጁን ለአካብ ቤተሰብ ዳረ ኢየራም የሚባለው ልጁን ጎቶሊያ ለምትባለው ለአካብ ልጅ በትዳር እንዲተሳሰር አደረገ ዳረው አጋባው እንዳልኳችሁ የእግዚአብሔር እርዳታ ምዕራፍ 17 ላይ ሙሉ ነው ያለው 17 ስታነቡ እግዚአብሔር እንደዚህ የረዳው ሰው ዙሪያው ጸጥ ያስባለለት ይሄ ሰው በራሱ መንገድ በራሱ አስተሳሰብ ከሰሜኑ ከእስራኤል መንግስት ጋር በጋብቻ ተሳስሮ አላያንስ ፈጥሮ አንድነትን ኃይልን ምናልባት ጦርነት ከተነሳ ደግሞ ተባብሮ መውጋትን እንዲያግዘው ከአካብ ጋር ተጋባ ያለ አካብ እግዚአብሔር እየረዳው ነበር ያለ አካብ ጸጥ አርጎለት ነበረ የእሱን መንገድ ሳይሄድ የእሱን ጎዳና ሳይከተል እግዚአብሔር አበልጥጎት ነበረ እግዚአብሔር ክብር ውስጥ ጨምሮት ነበረ ከአካብ ጋር ጋብቻ ሆነ አካብ የሰሜኑ የእስራኤል ንጉሥ ነው ክፉ ነው ታሪኩን አንብቡት የኤልዛቤል ባል ነው ኤልዛቤል ሲዶናዊት ናት በአልን የሚያመልኩ ናቸው አምልኳቸው የልጅን መስዋዕት እያቀረቡ ነው እንደኛ በዝማሪ አይደ የሚያመልኩት በአል አስታሮት ሲመለክ የልጅ መስዋዕት እየቀረበለት ነው የሚመለከው አካም ኢዮርባም የሄደበትን የኃጢአትን መንገድ በአይኑ ትንሽ ሆኖ ታየው ይላል እግዚአብሔር በጣም እስኪያዝንበት ድረስ በእስራኤል ሀገር የጣዖት አምልኮ ነው የሞላ ሰው ያገባት ሴትዮ ኤልዛቤል የምትባሏ ከመጣችበት ከሲዶን ሀገር ስትመጣ ጣዖት ነው ይዛ የመጣችሁ ኤልዛቤት እንደምታቁት አዲስ ኪዳን ድረስ መንፈሱ ተጎትቶ እስኪመጣ ድረስ በቲያጥሮን ቤተክርስቲያን ውስጥ እስኪገባ ድረስ ስፒሪቱ የሚሰራ ነው የኤልሳቤት ኢዮሳፍት እግዚአብሔር ሰው ኢዮሳፍት እግዚአብሔር የሚረዳው ሰው በጋብቻ እዚህ ቤተሰብ ውስጥ ገባ ይህ ቤተሰብ ጣዖትን የሚያመልክ ቤተሰብ ነው እግዚአብሔር አዘነበት አስራዘጠኝ አንድ ላይ ሁለተኛ ዜና አስራዘጠኝ አንድ ላይ አናንያ የሚባለውን ነብይ ይልኮ አንተ እግዚአብሔርን የሚጠሉትን ትወዳለ ሆይ ክፉን ሰው ትረዳለ ሆይ ብሎ እግዚአብሔር ገሰጠው እንዴት ትረደዋለ እንዴት እግዚአብሔርን የሚጠላውን ሰው ትወዳለ እንዴት ከዚህ ሰው ጋር ወደ ጦርነት ውስጥ ትሄዳለ ስለተጋባ እግዚአብሔር ደስተኛ አልነበረም ጋብቻ ሆነ ልጁን ዳረ ይህን ቃል ከዚህ በፊት ተናግረዋሉ ትንሽ ቆየት ብለዋል አካብ የኢዮሳፍጥን ቤተሰብ ወደ ጣዖት አምልኮ ውስጥ ይዞት ሄደ ቀውሱ በኋላ ላይ ምዕራፍ ሀያ ሁለት ላይ እስኪመጣ ድረስ በኢዮሳፍጥ ዘርና ቤተሰብ ውስጥ ሌላ ዳሜጅ እስኪያመጣ ድረስ ተጽዕኖ እየጨመረ ሄደዋል ካገባው በኋላ አስራ ስምንት አንድ ላይ ካገባ በኋላ ሊጎበኛ ወደ ሰማሪያ ወረደ ይላል ኢዮሳፍት አካብን እና ቤተሰቡን አማቾቹን ሊጎበኝ ወረደ ሲወርድ ትልቅ ግብዣ አረገለት አካብን የጋበዘው ብዙ ከብቶችን አረደ ብዙ ከብቶችን ካረደ በኋላ ካበላው ካጠጣው ፍሬሽታ ካደረጉ በኋላ አንድ ጥያቄ አነሳበት አስራ ስምንት ከአንድ ጀምሮ አንድ ሬማት ዘገላ አድን ለመውጋት አለ ወርዳለው አለ ከእኔ ጋር ተወርዳለው አለ አሁን ለጦርነት ሌር ነው ከኔ ጋር ትወርዳለ ለጦርነት ሬማት ዘገላት ከእጃችን እንደወጣች ታቃለ ልዋጋ ይሄዳሉ አሉ ተጋብተዋል ራሱን አስተሳስሯል እንቢ ማለት አይችልም ህዝበህ እንደ ህዝቤ ነው ጦሩም እንደ ጦሬ ነው ይሄዳለዋል እግዚአብሔር የሌለበት ጦርነት ነው ልብ በሉ በኋላ ላይ ረዳው የሚለው ሀሳብ እንዴት እንደረዳው ሊነግራችሁ ይሄዳለዋል ግን ከመሄዳችን በፊት እግዚአብሔርን ቃል የምንጠይቀው የለውም ያል ይህ ሰውዬ ወደዚህ የሚገፋው ምንድን ነው ካላችሁ ጋብቻ ነው ከአካብ ጋር መጋባት እግዚአብሔር እንድንጋባ አይፈልግም በነገራችን ላይ የዮሳፍጥ ቤት ከአካብ ቤት ጋር እንዲጋባ አይፈልግም እግዚአብሔር የሚመለክበት ቤት ጣውት ከሚመለክበት ቤት ጋር እንዲጋባ አይፈልግም ቤተክርስቲያን ከማይሆን ነገር ጋር እንድትጋባ አይፈልግም ነገራችን ላይ ቤተ ክርስቲያን ከመንግስት ጋር እንድትጋባ አይፈልግም መንግስት ሌላ ነው ቤተ ክርስቲያን ሌላ ነው እንድትቀላቀልና እንድትጋባ አይፈልግም እግዚአብሔር በፍፁም ህይወታችን የእግዚአብሔር እርዳታ ካለበት እግዚአብሔር ካገዘው ከማይሆን ነገር ጋር እንዲቀላቀል እግዚአብሔር አይፈልግም እግዚአብሔር እንደረዳው ሰው እንድንኖር እግዚአብሔር ስለሚፈልግ እሺ ወደ ጦርነቱ እሄዳለሁ ግን እስቲ የምንጠይቀው ነቢይ የእግዚአብሔርን ቃል የምንጠይቀው የለም የለም ወይ አለው አራት መቶ ነቢያት ተሰለፉ አራት ም ተሰልፈው ውጡ እግዚአብሔር ርማት ዘገላድን በእጅ አሳልፎ ሰጥቷል አሉ። ራፍ 18 ከን ከቁጥር 3 ጀምሮ አንብቡናት ውጡ ይከላወንላቸዋል እና ዮሳፍ ብዙ አልጣሙ። ሌላ የእግዚአብሔር ነብይ የለም ማለት አራት መቶ እኮ አሉ አራት መቶቹ አሉ ሌላ የእግዚአብሔር ነብይ የለም ማለት አለ ኢኪያስ ይባላል ግን ብዙ ጊዜ ስለኔ ጥሩ ነገር አይተነብይልኝም ማለት ጥሩ ነገር አይናገርም ስለኔ ያ እግዚአብሔር ይባርከው ምን አይነት የተባረከ ነብይ ነው አለ እውነት ነው የእግዚአብሔር ነብይ ነው ግን አሪፍ ነገር አይተነብም ይከናወንልሃል ምናምን አይለኝም ውጣት አሸንፋለ ምናምን አይለኝም ጥሩ ነገር አይናገር ጥሩ ነገር አይነግረኝም የሚለው ለራሱ ስሜት ነው ምናልባት ቢኪያስ ጊዜ የሚነግረው ግን መትረፊያውን መትረፊያውን ይነግረዋል ግን ጥሩ አይደለም ይላል መትረፊያችሁን የሚነግራችሁን ውደዱ ማምለጫችሁን የሚነግራችሁን ውደዱ ነጋችሁን የሚያሳያችሁን ውደዱ በጣም ብዙ ሰው ሰው ታቃላችሁኝ ሀገር ላይ ያው ብዙ የነቢያት ጥያቄ ውስጥ ያለ ነቢያት ብዙ ሰው አሁን መስማት የሚፈልገው ነገር ከእግዚአብሔር ጋር የሚያስማማ አይደለም የአካብ ቤት በጣዎት ተሞልቶ ነቢያቶቹ እውነተኛ ቢሆኑ ኖሮ ከዚህ ከጣዎት አምልኮ ተመለስ ነበር ማለት የነበረባቸው ውጣ ድል ታገኛለህ አይደለም ማለት የነበረባቸው ኢዮሳፍ ይሄ እግዚአብሔር አይደለም ማለት ምክንያቱም እግዚአብሔርን ያውቃል ኢዮሳፍ ሌላ የእግዚአብሔር ነብይ የለም የምንጠይቅበት አለ አለ ሚልኪያስ አስልቀው አስመጡት እና ሊለካው ሊጠራው ሄደውን ሰው ስም አለ አራት መቶውም ለአካብ ጥሩ ነገር እየተናገረ ነው እንደነሱ እንድትናገረ ባካል ያው እግዚአብሔርን እግዚአብሔር ያለኝን ነው የምናገረው ምን አይነት ጠንካራ ሰው አራት መቶ ለአንድ አራት መቶ ለአንድ ሲመጣ ኢዮሳፍትና አካብ ሁለተኛ ዜና ስምንት አምስት ላይ የንቅስና ለብሳቸውን ለብሰው በበሩ ላይ ቁጭ ብለዋል ያስፈራሉ። ነው የንቅስና ልብስ የለበሰው ሁለት ንግስ ቁጭ ብሎ ምንድን ነው ከዛ ልክ እንዳያቸው እች ስሙ አካብ ጠይቀው እንውጣው አለው ውጣ ይከናወንላል አለ በእግዚአብሔር ስም ከእውነት ውጭ እንዳትነግረኝ ስት ጊዜ ነው ያማልኩ አለው እንግዲያውስ እግዚአብሔር የሚልን ስማ እስራኤል በተራሮች ላይ ተበትኖ አየዋለሁ። ተበትኖ አየዋለሁ። እያንዳንዱ ወደ ቤቱ ይመለስ በዚህ ጦርነት ውስጥ እግዚአብሔር የለም እግዚአብሔርን በራይ ነው እያያለው በዙፋኑ ላይ ሆኖ አየዋለው አካብ ወደ ጦርነት ወጥቶ እንዲወድቅ የሚያስተው ማን ሲል በዙፋኑ ላይ ሆኖ አየዋለሁ አለ በጣም ነው የሚገጥመው ሚኪያስ የሁለቱ ነገስታት ዙፋን ፊት ቆመው ሌላ ዙፋን ያያል እግዚአብሔር በኢየሱስ ስም ያብራው እንዳይፈራ ያደረገው የሁለቱ ነገስታት ዙፋን ያስፈራል ሁስትር ብለው ነው የሚያዩዋችሁ እግዚአብሔር ይርዳን በእውነት ቤተ ክርስቲያንን እግዚአብሔር ይርዳት አይደለም በዙፋን ላይ የተቀመጠ ንጉሥ አይተን ደና ቤት ላይ ገብተን ሐሳባችን እንቀይራለን ሰው ቤት ውስጥ ገብተን ደና ምንጣፍ ሰው ረግጦ መልእክቱን ይቀይራል አንዳንድ ሰው ሊያገለግል የሆነ ሰው ቤት ውስጥ ይገባል ይቀይራል መልክቱ አሪፍ መልእክት የሚመጣለት ደሳሳ ጎጆ ውስጥ ነው ድሃ የፈረደበት ነው መቼ ማንም ነው የሚወርድበት ድሃ ፈርዶበት እስቲ ደና ነገር ደህና የለበሰ ጥሩ ነገር አለው የሚባል ፊል ለፊት እውነቱን ለመናገር ብዙ ሰው አቅም የለውም ለምን እንደሆነ ታውቃላችሁ አይ ወደዚህ ነው የሚያየው ሚኪያ ሲመጣ እዚ ያለውን የኢዮሳፍጥንና የአካብን ዙፋን ሳይሆን የእግዚአብሔርን ዙፋን ሲያይ ወደ ላይ የእግዚአብሔር ዙፋን ሲያየው እውነትን ለመናገር አቅምን አገኘ እግዚአብሔር ዙፋኑን ያሳያችሁ አሜን በሉ ዙፋኑን ያሳያችሁ በክብር ያለውን ኢሳያስ እንዳለ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየውት እንዳለ ወደ ላይ ስታዩ ወደ ዙፋኑ ስታዩ የታችኛው ዙፋን ይቀልባቸዋል ወደ ዙፋኑ ስታዩ ወደ ራሳችሁ ታያላችሁ ንጽናው ስታዩ መርከሳችሁን ሀይሉ ስታዩ ድካማችሁ ስለሚገባችሁ በሱ ኃይል እናንተ ብርቱ ትሆናላችሁ እግዚአብሔር በኢየሱስ አይናችንን ያብራው ማነው የሚያስተው ብሎ ድምፅ ወጣ መንፈስን ያስተዋለሁ አለ በነቢያቱ ሁሉ አሰተኛ መንፈስ ሆናለው ሲል የሆንላል ሂዳ ለው ኦረዲ ታርፎ የተሰጠ ታርፎ እግዚአብሔር በሚካያስ በኩል ያመጣለት ትንቢት በአጭሩ ምን የሚል ነው እዚህ ጦርነት ውስጥ እኔ የለውበትም የእግዚአብሔርን ቃል ፈልጓል ምሪት ፈልጓል ምሪቱን ነገረው እግዚአብሔር እንዲ አይነት ድምፅ ከመጣለት በኋላ ቀጥሎ ምን ይላል ወደ ጦርነት ሄዱ ይላል እግዚአብሔር ይናገር የምለው ከጠየቀ በኋላ እግዚአብሔር ከተናገረው በኋላ የለውበትም ሲል ወደ ቤቱ አይሄድም ወደ ጦርነት ይሄዳል የእግዚአብሔርን እርዳታ ልንገራችሁ እንዴት እንደሚረዳል እግዚአብሔር የሌለበት ጦርነት ውስጥ ኢዮሳፍት ገባ በግምት አይደለም የገባው ይቀላቀልበታል በዚህ በኩል መንፈሳዊ መሆን ያስብና ምሪትን ይጠይቃል ምሪት ሲመጣለት ደግሞ አይኑን ጨፍሩ ጦርነት ውስጥ ይገባል የእግዚአብሔር ቃልና የእግዚአብሔር ድምፅ እኮ ዝም ብሎ ሙድ መያዥ አይደለም ተግባራዊ እርምጃ የምንወስድበት እኮ ነው በሆነ ጉዳይ ላይ የእግዚአብሔር ቃል ከመጣለን ምሪት ከመጣለን ድምፅ ከመጣለን ድምፁን ተከትለን እናደርጋለን እንጂ መጀመሪያ የሚያሰብነውን እኮ ተከትለን አንሄድም ግን የአካብ ተጽዕኖ መጥፎ ነው የአካብ ተጽዕኖ የተገለጠውን የእግዚአብሔርን ምሪት አስካደው እየሰፍት እንዲህ ብሎ ለመሄድ አቅም አነሰው ወገኖች እንዳትጋቡ መጋባት መጥፎ አትተሳሰሩ ከማይሆን ነገር ጋር የተገለጠ ድምፅ ነው ሽራችሁ ምትሄዱት የተገለጠ ምሪት በእግዚአብሔር ቃል ላይ የተገለጠውን ነገር ነው አልፋችሁ የምትሄዱት በማይሆን ነገር ከተጠላለፋችሁ በማይሆን ነገር ከተሳሰራችሁ ሰዎች ሁለታ ውስጥ ከጨመሯችሁ እንቢያትቸው ተጠርታችሁ መቼ ቢትላላችሁ የሆነ ነገር ከሰጡን የሆነ ነገር ካደረጉልን በማይገባ አካሄድ ውስጥ ከተጠላለፍን እንቤ ማለት አቅም የለም እንቤ ማለት አቅም የሚፈጠረው እግዚአብሔርን ድምፅ አልፎ ምሪቱን አልፎ አይሆንም የሚለውን ነገር አልፎ እንደተው ጦርነት ውስጥ ይገባል ተሳስሮ አላ ጦርነት ውስጥ ይገባ እንደዚህ ያል አይኑን ጨፍኖ ገብቷዩ ሰት ትክ እንዳልሆን አውቋል የእግዚአብሔር ሀሳብ እንደሌለበት እዚህ ጦርነት ውስጥ አውቋል አይኑን ጨፍኖ ገባ አይኑን ጨፍኖ መግባት ብቻ ሳይሆን አካብ እንደዚህ ያለው እኔ ልብሴ ውጪ ነው አንተ የንቅስና ልብስን ለብሰህ ግባሉ አካ በሲቪል ገባ ያኛው በንግስና ልብሱ ገባ የሶሪያ ንጉስ ደግሞ ቅድም እንዳነብነ ቁጥር ሰላሳ ላይ የሰረገላ አዛዦቹን የሰራዊቶቹን ሰረገላ አዛዦች ጠራና ትንሽም ቢሆን ትልቅም ቢሆን ከማንም ጋር እንዳትዋጉ የእስራኤልን ንጉስ ብቻ ታርጌት ታ እሱም ብቻ ይሄ መረጃ እንግዲህ ሳይኖሩ አይቀርም አካ የእስራኤል ንጉስ ላይ ብቻ ትኩረት አድርጉ የሚለው ነገር መረጃ ስላለው ልብሱን ቀያል አካብ ከነ ልብስ ሶስት ነገር አድርጓል የመጀመሪያው ከአካብ ቤት ጋር ተጋብቷል። ሁለተኛው እግዚአብሔር የሌለበት ጦርነት ውስጥ ተሰልፏል እግዚአብሔር ድምፅና ምሪት አልፎ ሄደዋል ሶስተኛው መጨረሻ ላይ ከልጁ ጋር ደግሞ ሌላ የንግድ ስምምነት ይስማማል ክ ሲገባ ችል በደምስ ከበቡት ልክ ሲገቡት እንዳለቀለት ሲገባው ጩኸ ወደ አምላክ ወደ እግዚአብሔር ጩኸ እግዚአብሔር ረዳው አይ እግዚአብሔር ይበሉ አላለው ድምፄን ተላልፈን የገባኸው ልጅን ከማሁን ነገር ጋር ድረሃል ትእዛዜን ተላልፈሃል ዋጋህን አገኘህ በቃ ምንም ማድረግ አይቻልም የዘራውን ነው ያጨርከው ተወጋላለው ድምፁን ተላልፎ ሄዶ የይሁዳን ቤት ከሰማርያ ቤት ጋር አጋብቶ የጣዖት አምልኮ ውስጥ ልጁን ከቶት እግዚአብሔር የገለጠለትን ያንን ምሪት ተላልፎ ሄዶ ሞት ደጅ ላይ ሲደርስ ህይወት ሊያበቃ ሲል ወደ እግዚአብሔር ሲጮ ጩኸትን የሚሰማ አምላክ ሲጮ ምን እንደ ጮ አይናገርም ግን መገመት ቀላለሁ አንድ ብሎ ጮኋል እርዳይ ብሎ ጮኋል ውስጤ ተይዞብኝ ነው ሲገምት ከሀካብ ጋር ተሳስሬ እንጂ ምናልባት ተይ ጦርነት ያንተ እንዳልሆነ አውቅ ያለው እግዚአብሔር ልክ ያልሆነ ሰልፍ ውስጥ ነው ያለውት እግዚአብሔር ሆይ ልክ ያልሆነ ህይወት ውስጥ ነው ያለውት አሁን ግን ተይዣ አለው አሁን ግን ጠላቶቼ ደርሰውብኛል አሁን ግን ማምለጫ የለኝም ብሎ ሲጮ በመከራ ቀን የማይጠፋ እግዚአብሔር በድካም ቀን የማይጠፋ እግዚአብሔር በካተን ቀን የማይጠፋ እግዚአብሔር አልፎ የሚረዳ እግዚአብሔር አልፎ የሚያግዝ እግዚአብሔር አይቶ አልታዘበውም ቆሞ አልታዘበውም ይህ በላሃል አለ ወገኖች እግዚአብሔር ሲረዳ ድካማችንን አልፎ ይረዳናል እግዚአብሔር ሲረዳ መተላለፋችንን አይቶ ይረዳናል ረዳው ሲጮ ረዳው እንደ ሰው እኮ መረዳት አልነበረበት ትንቢት ልከ ነበር ነቢያት ልኬ ልነበር መገለጥ ልኬ ልነበር ሀሳቤን ገልጭ ነበረ አንተ ግን የሌለውበት ነገር ውስጥ ገባ አንተ ግን ልጅን ለማየውን ነገር ዳርክ አንተ ግን ማየውን ህይወት ውስጥ ተገኘ ብሎ ጠላት ሲያገኘው ለጠላት አሳልፎ አልሰጠ እኔ እግዚአብሔር እርዳታ ወገኖቼ ደና ደና የሆንበት ቀን ብቻ አይደለም የመጣው የእግዚአብሔር እርዳታ በትክክል በትክክሌርን ቀን ብቻ አይደለም የመጣው የእግዚአብሔር እርዳታ የሳትን ጊዜ የእግዚአብሔር እርዳታ የደከምን ጊዜ የእግዚአብሔር እርዳታ አቅም ያገኘ ያጣን ጊዜ ያን ተገልጠዋል ስለ እግዚአብሔር እርዳታ ለእግዚአብሔር ክብር የሆንለት ክብር ይሁንለት በጭብጀባ ና እናንተ እግዚብሔር ይረዳል እግዚአብሔር ይረዳል እግዚአብሔር ይረዳል እግዚአብሔር ይረዳው አምላኩም ከሱ መለሳቸው ይላል በዚህ አይነት ሁኔታ ውስጥ እግዚአብሔር ይረዳል አዎ ሰው የእግዚአብሔርን ቃልና ድምፅ ተላልፎ እግዚአብሔር ይረዳዋል አዎ አዎ ይረዳል ብዙ ምስክርነት አለ የደከመን ቀን መቶ ሲረዳ አቅም ያጣን ቀን ሲረዳ ልክ እኮ እንዳልሆነ እናቃለ እየሰራ ነው ያለው ስራ ኮ ልክ እንዳልሆነ መንፈስ የሚያውቀዋል ህሊና የሚያውቀዋል ቃሉም ግልጽ ልክ ያልሆነ ስራ ውስጥ ገብተህ ልክ ያልሆነ ቢዝነስ ውስጥ ራስን አስገኝተ እግዚአብሔር ሲረዳ ሰዎች የሚከስሩበት ውስጥ እንዳትከስር ሲያደረግ ሰዎች የሚታሰሩበት ውስጥ እንዳትታሰር ሲያደረገ ሰዎች የሚቀጡበት ውስጥ እንዳትቀጣ ሲያረግ ሰዎች በሽታ የሚይዛቸው ነገር ውስጥ በሽታ እንዳይዝ ፆታዊ ግንኙነት እኮ ከጓደኛ ውጪ ወይ ደግሞ በከትዳር ውጭ እኮ ሮንግ ነው እዛ ውስጥ ተገኝቶ ተገኝቶኮ የእግዚአብሔር የረዳው ሰዋል እዛ ውስጥ በሽታ እየጠረገው ሲሄድ አንተ የእግዚአብሔር እርዳታ በጽድቅ ጎዳና ላይ የሄድን ጊዜ ብቻ እግዚአብሔርን በመፍራት መንገድ ላይ በሄድን ብቻ በቅድስና መንገድ የሄድን ጊዜ ብቻ አይደለም የእግዚአብሔር እርዳታ ከፈቃዱ ፈቀቅ ብለን ከእውነቱ ሸሽተን እያወቅን የእግዚአብሔር እንዳልሆነ እየገባን ስንራመድ ጠላት ፊት ለፊት መጥቶ ሊመታን ሲል ሊያደናቅፈን ሲል ሊቀጨን ሲል እግዚአብሔር እጁን እየከተተ ሲአንድ አሜን በሉ እኔ አይቻለሁ እግዚአብሔርን እርዳታ ብዙ ጊዜ አይቻለሁ ብዙ ጊዜ አልፎ ሲረዳኝ እግዚአብሔር ይረዳን፣ እግዚአብሔር ያገዘን መልካም ነገር ተገኝቶብን እንዳይመስላቸው ወገኖቼ ብቻ እንዲሁ ረዳን የሚረዳም ላክብር የሆነለት የሚረዳም ላክብር ይሁንለት የሚረዳም ላክብር ይሁንለት የሚረዳም ላክብር ይሁንለት የደረስኩበት ላይ የደረስኩት እኮ ረድቶኝ ነው ደግሞ የደረስኩበት ላይ የደረስኩት በጣም ትክክለኛ በሆነ መንገድ ላይ ይቻላል በዚህ ደረጃ እግዚአብሔር ይረዳል አዎ ይረዳል ዮሳፍ ሲጮ እግዚአብሔር ረዳው ረዳው እንደውም አስራ ዘጠኝ አንድ ላይ ከዚህ በፊትም ተናግሬዋለሁ አስራ ዘጠኝ አንድ ላይ እንደዚህ የሚል ቃል አለ ኢዮሳፍት ወደ ኢየሩሳሌም በደና ተመለሰ ይላል አስራ ዘጠኝ ሁለተኛ ዜና አስራ ዘጠኝ አንድ በደና ተመለሰ ፑ በደና ከዛ ጦርነት ከዛ ሞት አካብ እንደዚህ አለ ሚኪያስ መልእክቱን ሲያመጣለት እስራኤል ተበትኖ ነው የማይወስል አካብ ተናደደበት እዚህ ጦርነት ደርሼ እስክመጣ አለ ይሄ ሰውዬ የግዞት ቤት ውስጥ የመከራ እንጀራና የመከራ ውሃ እስክመለስ ድረስ እየበላና እየጠጣ ይጠብቀኛል እስክመለስ ድረስ እስር ቤት ውስጥ ይጠብቀኛል የመከራ እንጀራ እየበላ ያስ እንደዚህ ያለው አንተ በደና ከተመለስ አንተ በደና ከተመለስ እግዚአብሔር በእኔ የተናገረ አይደለም አንተ አትመለሱ ስለ ኢዮሳፍጥ ግን ሲናገር ታቃላቸው አስራዘጠኝ አንድ ላይ ኢዮሳፍት ወደ ኢየሩሳሌም በደና ተመለሰ ይላል እመለሳለሁ ያለው ቀረ ተወጋ አለቀ ሊ ብሎ ወደ እግዚአብሔር ጮው ተመለሰ እግዚአብሔር በደና ይመለሰልን እግዚአብሔር ሁሉን ደህና ያደረገልን እግዚአብሔር ሁሉን ያስተካከለልን የእሱ እርዳታ ነው ለእግዚአብሔር ክብር ይሁንለት አንድ ወገኖች ለጌታ ክብር ይሁን በደና ተመለሰ አዎ ካለቀ ጦርነት ውስጥ ሰው ከማይወጣበት ውስጥ ትላንት ወይ ከትላንት ወዲያ የአንድ ሰው ታሪክ ከቲክቶክ ላይ እያየው ነበረ ብዙ ሆነው ከሊቢያ ወደ አውሮፓ በመርከብ እየሄዱ አንድ ብቻ ነው ስለተረፈ ሰው እምነቱ ውሸቱን አላቅም የሰው ሬሳ እየበላ ነው ሰርቫይቭ ያደረግኩት ምናምን ነገር እያለ ነበር ሰምታችሁት እንደሆነ አላቅ በሙሉ ሲያልቁ በሙሉ ባህሩ ሲበላቸው ይህ ሰው ብቻ ነው የተረፈው እና እግዚአብሔር የረዳኝ ሰው ነኝ ሰውየው ባህር ውስጥ ምንም የሌለበት ውስጥ ማርታ ደስ ሴት ላይ ሪኮፍተሮ ነው መተው ምናምን ዶኩመንታሪው አለ እሱ ተረፈ እንደርሳለን ያሉ ሳይደርሱ እንደወጡ ሲቀሩ ይሄ ሰው ብቻውን ተርፎ ሁመ ትርፎ አይደለም የሚያሳስበኝ ከተረፈ በኋላ እንዴት እየኖረ ነው እሱ ነው በዋነኛነት እርዳታውን ካየን በኋላ የተረዱ ሰዎች ምንድን መሆን ያለባቸው የሚለው ነው ለማየት የምንሞክረው እግዚአብሔር ረዳው እግዚአብሔር የእግዚአብሔርን ድምፅ ተላልፎ ሄዶ እግዚአብሔር ረዳው የእግዚአብሔርን ሀሳብ ተላልፎ ሄዶ እግዚአብሔር ረዳው እግዚአብሔር ይረዳል ብላቸው አጠገባቸው ያሉት እግዚአብሔር ይረዳል ብሎት ይገሩት ግዴ ላሉ እግዚአብሔር ይረዳል ይረዳል ቃረደው ተመለሰ ከዛ ታዲያ ምን ይሁን ሀዳ እግዚአብሔር የረዳው ሰው እንዴት ነው መሆን ያለበት አንዳንዴ ሰው አይደለም አልፎ አድኖን አልፎ ጣልቃ ገብቶልን ኑሯችን ግን እግዚአብሔር የረዳው አይመስልም። ከእግዚአብሔር ያገዘው አይመስልም። በዘጻት መጽሐፍ ምዕራፍ ሁለት ላይ ሙሴ ወደ ሚዲያ ምድረ በዳ ተሰዶ ሲሄድ ወደ ሚዲያ ምድረ በዳ ተሰዶ ሲሄድ የሚዲያም ካህን የቶርን የሚባለው ወይም ሯጋይል የሚባለው ሰባት ሴቶች ልጆች ነበሩት ይላል ዘጻት ሁለትን ሰባት ሴት ልጆች ሰባት በሰባት ሴት ልጆች የተባረከ ሴት ልጅ እዛ በዛ ዘመንና በዛ አካባቢ ትርጉሙ ታውቃላችሁ ብዙ አይደለም በጣም የፈልጉት ወንድ ልጅ ነው ወንድ ነው ሴት ለምን እንደማይፈልጉ ናቸው እግዚአብሔርም ወንድ ወንድ ነው ደግሞ የሚሰጠው የአባቶች ልጆች በሙሉ ወንዶች ናቸው እግዚአብሔር ጋር ስንጣላ ማለት ነው እንደዚህ ያ ወንድም ሴትም በእግዚአብሔር መልክ ነው የተፈጠረው ግን በነበረው ካልቸር ውስጥ ሴት ያለው ቦታ ብዙ አይደለም እንደምታውቁት ሰባት ሴት ልጅ እንደ በረከት አይደለም የሚቆጠሩ አይደለም ወንድ ይፈልጋል እና እረኛ ሆነው ከብቶቹን የሚያሰማሩት እነሱ ናቸው ሴቶች ስለሆኑ ደግሞ ብዙ ጊዜ ያጠቋቸዋል ያጠቃቸዋል ብዙ ጊዜ አንድ ቀን ግን ሙሴ የተሰዶ ድንገት ሲሄድ ውሃ ሊቀዱ ሲሄዱ እነዚ እረኞቹ በጣም አስቸግሯቸው ምን የሚል ቃል አለ ገፏቸው ይላል ገፏቸው ከዛ ሙሴ ተነስቶ ረዳቸው ይላል ሙሴ ተነስቶ ረዳቸው ሙሴ ስለረዳቸው ወደ ቤታቸው ተመለሱ እና አባትየው ገረመው ዛሬ እንዴት ፈጥናችሁ መጣችሁ አላቸው እንዴት ፈጥናችሁ መጣችሁ ዛሬ እንዴት ፈጥናችሁ መጣችሁ ካላቸው ለረጅም ጊዜ ቃስ ብለው ነው የሚመጡት ለምንድን ነው ቃስ ብለው የሚመጡት እረኞቹ በጣም ያስቸግሯቸው በጣም ያንገላቷቸዋል ዛሬ ግን የሚረዳቸው መቶላቸው የሚረዳ ተገኝተው ፈጥኖ ሄዱ አባትየው ዮ ካን ነው የሚዲያም ካን ማለት ሚዲያም በአብርሃም ዘር ውስጥ ከኬጡራ የተወለዱ ልጆች ናቸው ያዌን ነው የሚያመልኩት ክህነቱ ለያዌ ነው እግዚአብሔርን የሚያመልክ ሰው የእግዚአብሔር ካህን ነው የጣሁት አይደለም የእግዚአብሔር ካህን ነው እግዚአብሔርን በክህነት እያገለገለ ግን ሰባት ሴት ልጆች ነው ያሉት አሁን ሰባት ሴት ልጅን ከጾት አንጻር አትዩት ከካልቸሩ አንጻር ይዩት ልጆች ይወጣሉ ላይ እየቀሩ ይመጡት ልጆች ይወጣሉ ሁሌ እየቀሩ ይመጡት ዛሬ ግን ፍጥነታቸውን የሚጨምርላቸው አንድ የሚረዳ መጣ ዛሬ እንዴት ፈጥናችሁ መጣችሁ አንድ የግብፅ ሰው ረዳናል። ሙሴያው የግብፅ ግብፃዊ ልብሱን ስለለበሰ ግብፃ ይመስሏቸዋል አንድ የግብፅ ሰው ረዳ ለአባት የጠየቀው ጥያቄ ነው በጣም ደስ ያለኝ ያን ሰው ወደ ያንን የረዳችሁን ወደ እኔም እኔ ይጠይቃችሁ አሁን የረዳን ሰው የለም ይረዳችሁ ወደ ታረጋችሁ የትዋችሁት ይረዳችሁ ሰው ያረጋችሁ ወደ ታረጋችሁ ያከናወንላችሁን ወደ ታረጋችሁ ያስተማራችሁን ወደ ታረጋችሁ ዝና ይሰጣችሁን ወደ ታረጋችሁ ማዕረግ የሆናችሁን ወደ ታረጋችሁ ሞገስ የሆነላችሁን ወዴት ታረጋችሁ ያቤ ብዙዎችን ወረርቶ ብዙዎች አጋዡ ከእርዳታው በኋላ ከማገዙ በኋላ ግን የት አለ ያ የረዳት የት አለ ያ ባለቀ ጊዜ ቤታችን የመጣልን ጊዜ የት አለ ማንም ሊቀርበንም በማይፈልግበት ጊዜ ቀርቦ ከጎናችን አለው ያለን ጊዜ የታለ ያኔ በባዶግራችን እየሄድን ስንማር ከኛ ጋር የነበረው የታለ መኪና ሳይኖረን በፊት በእግራችን ስንሄድ ፀሐይ ሲመታ የታለ ያ በራበን ጊዜ ማንም ሊሰጠን ባልወደደ ጊዜ አጠገባችን ቆሞ እንጀራ ይሆናለን ዋሆኑ ያጠጣን የታለ ማንም በናቀን ጊዜ ቀርቦ ክብሩን ያሳየን የት ተዋችት የታለ ያይረዳችሁ ሰው ሂዱ ጥሩተ ሙሴ ተጠርቶው መጣ ረዳታቸው ወደ ሚዲያን ቤት የረዳቸውን ሙሴ ጠርተው ወደ ቤታቸው ካስገቡት የረዳችሁን እግዚአብሔር መልሳችሁ ቤታችሁ አስገቡት መልሳችሁ ያላችሁ ነገር ውስጥ ጨምሩት እግዚአብሔር የረዳው ሰው በዛ አይድም በመጽሐፍ ቅዱስ ላይ እግዚአብሔር የረዳቸው ሰዎች ያንን የእግዚአብሔርን እርዳታ አክብረው እግዚአብሔርን አክብረው ጨርሰዋል አንዳንዶቹ ግን እርዳታውን ከእጁ ከተቀበሉ በኋላ ጠፍተዋል ዚላቸኋል አለ መጽሐፍ ቅዱስ በሉቃስ 17 ላይ ቶሎ ቶሎ ብዬ ልጨርስ ሉቃስ 17 ላይ አስር ለምጻሞች ወደ ኢየሱስ መጥተው አስር ለምጻሞች መጡ ጌታ ሆይ አሉት ባክፈው ውሰን አሉት ሂዱ ራሳችሁን ለካህን አሳዩ አላችሁ ለምጻሞች ከማህበረሰብ ጋር መቀላቀል የማይችሉ ማህበረሰቡ ያገለላቸው ላያቸው ላይ በመጣው ነገር ተገለው ያሉ በኋላ ግን ኢየሱስ የራራላቸው በኋላ ግን ኢየሱስ ያዘንላቸው ሄዱ ራሳችሁን ለካህን አሳዩ ሲላቸው እየሄዱ እያለ መንገድ ላይ ነጹ መንገድ ላይ ጤናቸው ተመለሰ መንገድ ላይ ሰው ሆኖ እየሄዱ ያ ከኢየሱስ የወጣ ያ ቃል ፈውሳቸው ከለምጻቸው ተፈወሱ ማለት ተገለውበት ከነበረው ማህበረሰብ ወደ ማህበረሰቡ ተመለሱ ሰው ሆኑ አክሰስ አገኙ ያላገቡ እንዲያገቡ ያልወለዱ እንዲወልዱ ሆኑ አክሰስ አገኙ በኋላ ላይ ግን ታሪኩን እንደምታቁት ከአስሩ አንደኛው ብቻ ወደ ኢየሱስ መጣ ወደ ኢየሱስ መጣና ጌታ እየሰገደለት አመሰግንሃለ ኢየሱስ አንድ ጥያቄ ጠየቁ ሌሎቹ የታሉ የታሉ ነው የተፈወሱት የትሄዱ ሌሎቹ ከዚህ ከልዩ ወገን በስተቀር ሳምራዊ ነው ከዚህ ከልዩ ወገን በስተቀር እግዚአብሔርን ሊያከብር የመጣ የለም የለም እግዚአብሔርን ሊያከብር ከአንዱ ዘጠኝ ውስ ዘጠኙ ማ ወጣላቸው በቃ ሄዱ ኢየሱስ አያስፈልጋቸው አያስፈልጋቸውም ዘጠኙ የትሄዱ ቢዜ ናቸው ቸርች አይመጡም ፈውሳቸውን ይዘው ሄደዋል በረከታቸውን ይዘው ሄደዋል የእግዚአብሔር ቤት ቤተክርስቲያን አገልግሎት ለእነሱ አሁን ተራ ነገር ነው ለእነሱ አሁን መጫወቻ ነገር ነው በፊትስ አረ በፊት ጥሩ ነበሩ አሁንማ ተባርከዋል ሀብታም ሆነዋል የተማሩ ሆነዋል ባለስልጣን ሆነዋል የእግዚአብሔርን ቀን አሁን አይፈልጉትም የአምልኮ ቀንን አሁን አይፈልጉም የታሉ ሌሎቹ የታሉ የእግዚአብሔር እርዳታ የደረሳቸው የታሉ ሰው የሆኑ የታሉ እግዚአብሔር ክብር የሆናቸው የታሉ የሉም የትዱ አላቅም ፓርቲ ቤት ሄዶ ይሆናል አላቅም ዘራቸው ውስጥ ገብቶ ይሆናል አላቅም ወደኋላ ሄዶ ይሆናል አንዱ ግን ይሄ የተለየ ወገን እዚአብሔርን ሊያከብር አንተ ያገዝከኝ ኔ ብሎ እሱ ጋር መጣ ሄድ በሰላም እምነት አድነዋላ እግዚአብሔር ከሚመለሱት ያደርጋችሁ ይዛችሁ እንዳጠፉ እግዚአብሔር የድህነት ቀናችሁ ብቻ እንዳይሆን እግዚአብሔር የብቸኝነት ቀናችሁ ብቻ እንዳይሆን እግዚአብሔር የህመማችሁ ቀን ብቻ እንዳይሆን እግዚአብሔር የችግራችሁ ቀን ብቻ እንዳይሆን እግዚአብሔር የበረከታችሁ ቀን እግዚአብሔር የጠንነታችሁ ቀን እግዚአብሔር የሞገሳችሁ ቀን እግዚአብሔር የክብራችሁ ቀን እንዲሆን በሁሉም ህይወታችሁ ከእሱ ጋር እንድትሆኑ ከዚህ ከአንዱ ወገን በቀን እግዚአብሔር ሊያክበ ኤቆ ሳምራዊ ነው ይገርማል ጌታ ኢየሱስ በሉቃስ ወንጌል ላይ ምራፍ አራት ላይ ምን ይላል በኤልያስ ዘመን በኤልሳ ዘመን በእስራኤል ብዙ ለምጻሞች ነበሩ አለ በጣም ብዙ ከአንዱ ከሶርያዊው ከነማን በስተቀር ግን የተፈወሰ የለም እዚአብሔር ሁን የተለየ ወገን መፈወስ ደስ የተለየ ወገን ምን ማለት ነው የተለየ ወገን ሳምራዊ እንደምታውቁት በቃ ከአይሁዳዊ ጋር የተጣላ ነው ብዙ ለምጻም በእስራኤል ቢኖርም ከሶሪያዊ ከነማን በስተቀር ከሩቅ የሩቅ ሰው የሩቅ ሰው ንዕማን እግዚአብሔር ቸርነት ያ ጀነራል እግዚአብሔር በእጁ ደህንነትን ለሱሪያ ሆን የሰጠ ጽኑና ሀያል ሰው ግን ለምጽ ላይ ውላ እየነበረ ለምጽ ያስቸገረ ክብሩንና ደህንነቱን ክብሩና ማዕረጉን የሚያኮድበት ከሙላት ጎደል የሚያደር በእስራኤል ነቢይ እንዳለ በዛሽ በትንሽ ልጅ ተነግሮት ሲመጣ በቃ ተፈወሰባቸው ከተፈወሰ በኋላ ከዮርዳኖስ ወንዝ ሲመለስ ኤልሳ ጋር በክስቶታ ተቀበለኝ ኤልሳ ተቀበለኝ ስቶታ አልቀበለም ይው እግዚአብሔር ዋካ አልቀበለም እንግዲህ ያውስ ከዚህ በኋላ ከእስራኤል አምላክ ውጭ ሌላ አምላክ እንደሌላ ውቅ ያለ የለም ሌላ ከእስራኤል አምላክ ውጭ ሌላ አምላክ የለም አንድ ነገር ለምናል ሁለት ጆንያ የሚሆን አፈር ስጠኝ እሱም በመቅሎጭኛ ሄዳሉ እሰዋትም አቀርበው ሳከሪ እኔ ስጦታ ልሰጠህ ባልፈል አሁን እውነተኛ አምላክ እግዚአብሔር እንደሆነ ገብቶ አሁን ከለምፀ የተፈውሼ በዛው አልተፋም ይኸውን የእስራኤል አምላክን ነው የማመልከው አፈሩን ስጠኝ በቃ አፈር ብቻ አስጠኝ ግን ደግሞ አለው አንድ ነገር ይቅርታ እግዚአብሔር እንዲያደረግልኝ ለምናሉ ንጉሱ እንዴ ተዘግፎ በሬሞድ የአምልኮ ቤት ውስጥ ገባሉ ምናልባት መግባት አይቀርም ግን ባክ እግዚአብሔር በዚህ ይቅርታ ያደርግኝ አሁን በጣም ከአቅሜ በላይ ሆኖብኝ ልገባ ችላሉ እዛ ውስጥ ግን ሬሞንድን አላመልኮው አሁን እውነተኛው አምላክ እግዚአብሔር እንደሆነ ገብቶኛል እግዚአብሔር ለምፄን ያነጻልኝ ብቻ ሳይሆን ላመልከው ይገባ አፈር ስጠኝ አፈሩ ላይ ቆማለሁ ለእስራኤል አምላክ ምልክት እንዲሆን እሱ ላይ ቆማለሁ አፈሩ ላይ ቆማለሁ በቃችን ብቻ አርግልኛል በሰላም ይሄዳል እነዛ ፈውሳቸውን ከለምፅ ነስተው ሲሄዱ ይሄኛው አዛቡ አፈር ላይ ቆሞ። በእስራኤል አፈር ላይ ቆሞ እስራኤልን አምላክ ለማምለክ አፈር ይለም አፈር ይለም በኋላ እግዚአብሔር ካገዘንና መረትን ካደረገን በኋላ እንደተረዳ ሰው እንድንኖር እግዚአብሔር ከፈወሳቸው በኋላ አንዳንዴ የእግዚአብሔር እርዳታ በህይወታችን ከተገለጠ በኋላ ምንም አይመስለ አሁን ነቢዩ ዮናስ ነቢዩ ዮናስ አሁን ከአሳ ነባሪ ውስጥ ሆድ ውስጥ የወጣ ሰው ይመስላል አሳነባሪ ውጦት ሶስት ቀን ዘላለም መስሎት በምድር መወረወሪያ ላይ ተዘጋው ብሎ እግዚአብሔር ምረት አድርጎለት በ ተፋው ወጣ ወደ ነነዌ ወጣ ስበካ አለው ሰበከ ምህረትን ተቀበለ እግዚአብሔር ምህረት አረገለት ምን አለ ምህረት ቢያደርግ ለነዌ ህዝብ የነነዌ ህዝብ እንዲጠፋ ፈለገ የሚደርስበትን ለማየት ከፍ ብሎ ማየት ጀምር ሁን ካሁን ያልቃሉ እግዚአብሔር ምረት ሲያረግ ተበሳጭ ካሳ ነባዴ ውስጥ የወጣ ሰው እንዴት መራራት ያቀተዋል ህይወት የዚህ ጋር በቃ ብሎ የደመደመ ሰው በምድር መርወር የተዘጋው በምድር መሰረት ላይ ያለ ሰው ሲወጣ ረት ማድረግ ያቀተዋል የተባረከ ሰው እንዴት ለሌላ ሰው ማዘና ቃል እግዚአብሔር ከታች ያነሳው ሰውዬ እታች ያለው ሰውዬ ማየት እንዴት ከበደው እግዚአብሔር ከልምጹ ያነጻው ሰው ለሌሎች ምህረት እና ለሌሎችን መልካም ነገር ለማካፈል እንዴት አነሱ እግዚአብሔር እንደረዳው ሰው ለመኖር ካሳነባሪ ነባሪ ሆድ ውስጥ ተትፎ እንዳልተተፋ ሰው ኖር እግዚአብሔር ግር ያከበሩ ሰዎች ማለት ፈውሳቸውን ብቻ ይዘው የጠፉ ሳይሆኑ በተደረገላቸውም ነገር ወደ እግዚአብሔር የመጡ አሉ አንደኛው ሰላሳ ስምንት ዓመት ሙሉ ሽባ የነበረው ሰው ትዚላቸዋል ይህን ነገራቸው ጨርስ ሰላሳ ስምንት ዓመት ሙሉ ሽባ ነበር ጌታ ኢየሱስ እንደዛ እንደነበር አውቀው ይላል ዮሐንስ አምስት ላይ ልትድንትዱ ተወደዋለ ሰው የለኝም ልጋን ተሸክም ሄዳ አልካሁን ተሸክሙ ሄ ተፈወሰ ከሰላሳ ስምንት ዓመት መሙ በኋላ ላይ ኢየሱስ በቤተ መቅደስ አገኘው መቅደስ ውስጥ አገኘው ስም አለው ከዜ ባሰ እንዳያገኝህ ደግማ ኃጢአት እንዳሰራል ምን እያለው ነው ከዜ ባሰ እንዳያገኝህ ደግማ ኃጢት አትስራል ስላለፈው ነው ስለወደፊቱ ነው የሚያወራው ሰውየው ከዚህ በፊት በሰራው ኃጢአት ነው እንደዚህ በሽተኛ የሆነው ወይንስ ከዚህ በኋላ ኃጢአት ቢሰራ ከዚህ የባሰ ነው ግን ከዚህ የባሰ ከ38 ዓመት በላይ ምን አለ 38 አመት ሙሉ ተኝቶ ነው ምንድነው ከዚህ የባሰ በጣም የሚገርማችው ሰውየው ከተፈወሰ በኋላ መራመድ ከጀመረ በኋላ እግሮቹ ወደ ቤተ መቅደስ አቀኑ ኢየሱስን ቤተ መቅደስ ውስጥ አገኘ ኢየሱስ እግር ሲሰጠው እግሩ ሌላ ቦታ አልሄደም መቅደስ ሄደ ሽባ በነበረበት ጊዜ መቅደስ መግባት አይችልም ህጉም ይከለክለዋል አሁን ግን መቅደስ ሄደ እግር ያገኛችሁ ጊዜ የት ትሄዳላችሁ የት ነው የምትሄዱት እግር ስታገኙ ስለዚህ ስለ ፊዚካል እግር እንደማለላችሁ ታውቃላችሁ እግዚአብሔር እግር ሲሰጣችሁ የት ትሄዳላችሁ ያመለጣችሁ ቦታ ሰላሳ ስምንት ዓመት ሙሉ ሽባ ሆኖ በተኛበት ጊዜ ወዳመለጣው ሰፈር ይሄዳል ምን እየተከናወነ አላቀም እዚህ ሰፈር እስቲ ድረስ ብዬ ልምጣ ይላል እግር የተሰጣችሁ ቀን ወደ መቅደስ ነው ወደ አምልኮ ነው ወደ አገልግሎት ነው እግዚአብሔርን ወደ ማምለክ ነው እግዚአብሔርን ወደ ማክበር ነው እግራችሁን ይዛችሁ የትም ፈውሳችሁን ይዛችሁ የትም አትዱ ጳውሎስ ከአውራቂሱ ከተረፈ በኋላ ከዛ ውሃ ውስጥ እየተንቀጠቀጠ ወጥቶ ወደ አገልግሎቱ ሄደ እዛ መርከብ ላይ ጳውሎስ የነበረበት መርከብ ላይ ሁለት መቶ ሰባ ሰዎች ነበሩ ሁለት መቶ ሰባ ስድስት ጨለማ ሲሆንባቸው በሌሊት ጌታ መጥቶ ለጳውሎስ ነገረው እዚህ ካሉት አንዱም እንኳን ከፀጉሩ የሚወድቅ የለም ምንም ነፍስ አይጠፋም አንዱም ከዛ ቆሞ ነገራችሁ የማመልከውና የእሱ የመሆን ዛሬ ለሊት መልአኩ ልኮ ነበር ከእናንተ አንዱም የሚጠፋ የለም ብሏል ከንብረታችሁ በስተቀር አላችሁ የማመልከው እንዲህ ሲል አይጠየቅም ማንን ነው የምታመልከ አይባልም የማመልከውና ና የእሱ መሆን ሲላቸው ምንም አትሆኑም አላቸው የእግዚአብሔር ዋናው ሀሳብ እነሱን ከዛ ከባህር ማዳን አይደለም ዋናው ሀሳብ ከዘላለሞት ማዳን 276 ነፍስ ከአውራቂስ ተረፈ መትረፋቸው አይደለም እንዴት ሆኑ ከተረፉ በኋላ ምን አረጉ እነዚ 276 ሰዎች የማመልከው ያላቸውን እሱን ተከተሉ ወደ አምላካቸው የጸልዩ ስለነበረ መልሰው ወደ አምላካቸው ጸልዩ እግዚአብሔር አልፎ ሲረዳን እግዚአብሔር አልፎ ሲያግዘን እግዚአብሔር እንደረዳው ሰው እግዚአብሔር እያለፈ ይረዳ ካልሆነስ ካልሆነ ኮንስ ኮንሱ መጥፎ ነው የመጨረሻ ቃል ሁለተኛ ዜና ሀያ ላይ አንብበን ጸሌን እንጨርሳል አንድ እችን ብቻ አስቸግራችኋለሁ ሁለተኛ ዜና ምራፍ ሀያ በዚህ እንዳጠቃልለው ነው ሁለተኛ ዜና ሀያ ቁጥር የመጨረሻው ቁጥር ቁጥር ሰላሳ አምስት ቻን ጨርሳለ ከዚህ በኋላ የይሁዳ ንጉስ እዮሳፍጥ ከዚህ በኋላ የሚለው መራፋያት 20 ታሪኩን እግዚአብሔር ድል የሰጠበት ታሪክ ምርኮን የበዘበዘበት ነው እግዚአብሔር ድብቅ ጦር አስነስቶ ሶስቱን ነገስታት የመጣበት ታሪክ ነው ከዚህ በኋላ ከዚህ ምርኮ በኋላ ከዚህ ድል በኋላ የይሁዳ ንጉስ እዮሳፍጥ ስራው እጅግ ክፉ ከሆነ ከእስራኤል ንጉስ ከአካዚያስ ጋር ተባበረ ሰው መልሶ እዛው ይገባል ይህንን ሁሉ እርዳታ ያየ እንዲህ አልፎ እግዚአብሔር ያዳ ነው እንዲህ አልፎ እግዚአብሔር የታደገው ሰው አካዚያስ የአካብ ልጅ ነው መልሶ እዛው ጣዖት ቤት ውስጥ ገባ ስራው ጅክፉ ከሆነ ከእስራኤል ንጉሥ ከአካዚያስ ጋር ተባበር ይላል ቁጥር 36 ላይ ወደ ተርሴስ የሚሄዱትን መርከቦች ያሰሩ ዘንድ አንድ ሆኑ መርከቦችንም ቤፀየውን ጋብር አሰሩ ይላል ቢዝነስ ውስጥ ገባ የመርከብ ቢዝነስ መርከብ አሰራ ቁጥር ሰባት የመሪሳም ሰው ዶዳይ የዶዳይ ልጅ አልአዛር ከአዛርያስ ጋር ተባብረሃልና እግዚአብሔር ስርሃን አፍርሶታል ብሎ በኢዮሳፍጥ ላይ ትንቢት ተናገረ መርከቦቹም አንድ ላይ በሉት አንድ በሉት ምን ማጠቃለያ ሄ ነው ችዝሙ በቃችን ካልነገርኳቸው ኳቸው አይሆን ሙሉ የሚያደረገው ይሄ እግዚአብሔር አልፎ የሚረዳን እግዚአብሔር ባልታግዘዝን ጊዜ የሚያግዘን እግዚአብሔር ድል የሚሰጠን እግዚአብሔር ምርኮን የሚያበዛልን እግዚአብሔር የሚያቃናልን ጥሩ መንገዳችንን ስለሄድን ብቻ አይደለም ጥሩ ያልሆኑ መንገዶቻችንን በሄድን ጊዜ ሁሉ እያለፈ እግዚአብሔር እርቶናል ይሄ ግን ዋናው ምክንያቱ እግዚአብሔርን ለማምለክ እግዚአብሔርን ለማክበርና እግዚአብሔርን ለማገልግል መልሰን ስራው ክፉ ከሆነው ሰው ጋር እንድንተባል ስራው ክፉ ከሆነው ሰው ከአካብ ልጅ ጋር መልሶ ዩሶፍት ተተባበረ አብረን ለምን ቢዝነስ አንሰራም አለ አረተው ሰው እንደዚህ እግዚአብሔር የረዳው ሰው እንዳያረግ እግዚአብሔር ያቃናለት ሰው እንደዚህ ያረግ መልክተኛ ለቀለት ሶስት ጊዜ ሚኪያስን ላከለት ከዛ በኋላ ደግሞ ሶስት ነገስታት በከበቡት ጊዜ አንድ ነብይ ተነስቶ በዚህ ሰልፍ የምትዋጋው አንተ አይደለም ሰልፎ እግዚአብሔር ነው አለው ሶስተኛ ነብይ ተነስቶ አሁን ዋጋ ምናምን አልልህም አለ አሁን ስራህን ነው አፈርሰዋል አሁን ብዙ ጊዜ ረድቻል ብዙ ጊዜ አግዝጃል ብዙ ጊዜ ታግሻል አሁን ግን ስራን አፈርሱ ስራህን አፈርሳለሁ ካለ በኋላ መርከቡ ተሰበረ ይላል መርከቡ ሰበረ እግዚአብሔር ነው የሰበረው በጌታ ፍቅርና ትህትና ጠይቃቸዋል የእግዚአብሔር እርዳታና የእግዚአብሔር ማገዝ እግዚአብሔርን ለማክበር ነው እንጂ መልፎ መልሶውና መላልሶ እዛ ክፉ ነገር ውስጥ ለመግባት አይደለም እግዚአብሔር መዋጋትም ያውቅበታል እግዚአብሔር መስበርም ያቅበታል እግዚአብሔር ድብቅ ጦር አስደስቶ ጠላቶቻችንን መምታት ያውቅበታል እግዚአብሔር በተከበብን ጊዜ ለእርዳታ ስንጮ ድካማችንን አልፎ መጥቶ ማዳን ይችልበታል እንደገና ደግሞ የማይሆን ነገሮች ስንገባ እግዚአብሔር ልንሰራ ያለውንም መስበርና ማበላሸት ይችላል አትሰበሩ እግዚአብሔር መርከባችሁን እስኪሰብር ድረስ አጠብቁ አይሄ ብሎ ኪዳን ሐሳብ ነው እንድ ነው መርከብ ምናምን ይሰብር ይመደኝ ቢዝነሱ ነው ከቢዝነሱ ነው የጀመረው ስራን አፍርሶታል እግዚአብሔር አለ ድብቅ ጦር አንስቶ የተዋጋ እግዚአብሔር ስራ ያፈርሳል ያው በጽፏል ስራችሁን እንዳያፈርሰው መርከባችሁን እንዳይሰብር እግዚአብሔር ይሰብራል ብዙ ጊዜ ተዘልፎ አንገቱን የሚያደነድን ሰው ይላል ድንገት ይሰበራል ላፈውስ ደግሞ ይ አትሰበሩ እግዚአብሔር እንደረዳን እግዚአብሔር እንዳገዘን እግዚአብሔር ጣልቃ እንደገባለን ሰዎች ብናከብረው እንደተረዱ ሰዎች አብረ ነው ብንሆን ክብር ይሆንልናል እችን ቃል ያዙ ይሄ ቃል እዚህ ላለ ጉባኤ ብቻ ሳይሆን ይህንን ቃል በተለያየ አጋጣሚ ለሚሰማው እንደተረዳ ሰው እንደታገዘ ሰው እግዚአብሔርን ማምለክ ማገልገልና ማክበር ካልቻለ የመጨረሻ ውጤቱ የአማራ አይሆን እግዚአብሔር ቤተክርስቲያንን ረድቷል ድካሟን እያለፈ በቀደም አደባባይ ወታል ነበረ ቸርች እግዚአብሔር ብዬ ነበር አደባባይ ወታ እግዚአብሔር እድል ሰጥቷት ነበር እና አደባባይ እየወጣችሁ ጥሩ ሆነ አይደለም በኢትዮጵያ የሚዲያ ታሪክ ለመጀመሪያ ጊዜ ላይቭ ፕሮግራም ሲተላለፍላት ነበር በመንግስት ሚዲያዎች ይህን ከፖለቲካ አንጻር ብቻ ሳይሆን ከእግዚአብሔር ማሳብ አንፃር ይሁት ለረጅም ጊዜ በዓላት እንኳን ሲመጡ የእንኳን አደረሳችሁ መልእክት ማስተላለፍ ማትችል ቤተክርስቲያን የኢትዮጵያ ሃይማኖት ተብሎ ሲታሰብ እስልምናንና የኦርቶዶክስ ቤተክርስቲያን ተነስቶ ምትዘለል የፕሮቴስታንት ቤተክርስቲያን እግዚአብሔር ከተጠቀመችበት ድካሟን አልፎ አደባባይ ላውጥቷል ከተጠቀመችበት ጥሩ አድርጋ አይደለም ስሟ ጥሩ አይደለም አጭበርባሪ የሚለውን ስሟን ይዛ ክፉ የሚለውን ስሟን ይዛ ሌቦች የሚል ስሟን ይዛ በእግዚአብሔር ነገር የሚነግዱ ተብሎ አደባባይ በሚያቀው የስም መጠልሸት አደባባይ በሚያውቀው ሁኔታ እሁድ ቀን ለረጅም ሰዓት ምናልባት ከሰባት ሰዓት ጀምሮ እስከ አንድ ሰዓት አካባቢ ለሚሆን በሚችል የላይቭ ስትሪም እግዚአብሔር ቤተ ክርስቲያን እንደዚህ አወጣት እንደ ድካማችን በፍጹም መሆን አልነበረበትም እግዚአብሔር ግን ረዳን ይሄ እግዚአብሔር እርዳታ ነው ታዲያ እግዚአብሔር በዚህ ደረጃ ከረዳን እንዴት ነው ከኛ የሚጠበቀው ነገር የሚጠበቀውን ነገር ማድረግ ማንችል ከሆነ ሌላ መንገድም እግዚአብሔር አለው። ያ መንገድ የስብራት መንገድ ይባላል ያ መንገድ መርከብ የሚሰበርበት ያ መንገድ ስራ የሚፈርስበት እዛ ደረጃ እንዳንደርስ እግዚአብሔር ሄው ዛሬ ቃሉ ነው እግዚአብሔር ረድቶናል እግዚአብሔር አግዞናል እግዚአብሔር በተከበብን ጊዜ ጣልቃ ገብቶ ረድቶናል ከእኛ ምን ይጠበቃል ካላችሁ ዋክ ጌታ ከልጅነት የጀምሮ እስካሁን ድረስ ከዚህም በኋላ ባለው ይሄው ዘመኔ እስካሁን ያለውት በአንተ እርዳታ ነው ከዚህም በኋላ የምኖረው በአንተ እርዳታ እንደተረዳ ሰው ግን እንድኖር አንተ እርዳ ብለን ማንም ሰው ይወታል ሁለት ደቂቃ ባለንበት ማንም ሰው እንዳይንቀሳቀስ እኛ እየጸለይን ምናልባት ለመጀመሪያ ጊዜ የመጣ ሰው ካለ ጌታ ኢየሱስ ክርስቶስን የህይወቱ ዳኝና ጌታ አድርጎ መቀበል የሚፈልግ ሰው ካለ ደግሞ ልንጸልይለት እንፈልጋለን ማንም ሰው አይንቀሳቀስም አንድ ጊዜ በጌታ በኢየሱስ አንድ ቁጭን ላለን እንጸልያለን ጥቂት ደቂቃ ነው የምንወስደው ሰዓታችን እንዳለ ነው ሰዓት አልሄደም ዛሬ ነው የመጣሁት ጌታ ኢየሱስን የህይወት ያዳኝ ጌታ አድርጌ መቀበል እፈልጋለሁ የሚል ሰው ካለ እጁን ቢያሳየን እንጸልይለት አለ እንዳይነት ሰው አንተ ሰው አንቺ ሴት እግዚአብሔር የረዳሽ ነሽ እግዚአብሔር አግዞሻል ምናልባት እንኳን ዛሬ ተገኝታችሁ ቢሆን ይህንንም ቃል እንድትሰሙ እግዚአብሔር አግዟችኋል ስለዚህ እጃችሁን ብታሳዩን እንጸልይላቸኋል ቅዱስ አነስተኛ እንጸሊ የእግዚአብሔርን እርዳታ ወደኋላ አስቡና መጪውንም ነገር ደግሞ አስቡና እግዚአብሔርን አመስግኑ ጌታ ሆይ እንደተረዳ ሰው መኖር እፈልጋለሁ ፈውሴን እዤ መጥፋት አልፈልግም የሰጠኝን ነገር እዤ መጥፋት አልፈልግም አንተን እንዳከብርበት አንተን እንዳገለግልበት ነው ፈልገው ብለን እንጸለያለን አለ እንደዚ አይነት ሰው ለመጀመሪያ ጊዜን የመጣውት የሚል ይታ ኢየሱስን የህይወቱ ዋዳኝ ጌታ አድርጎ መቀበል ይፈልግ ሰው አለ